መሳይ የቴዲን አቋም ያዘ። እየጨፈሩ ነው። ያረዷቸው ሲልም ሚስጥሩን ዘረገፈው። ጋዜጠኛ መሳይ መኮንን በሀገር ወዳድነቱ በሀገር ተቆርቋሪነቱ እናውቀዋለን። ለበርካታ ጊዜያትም ስለ ኢትዮጵያ ፖለቲካ ትንታኔ ሲሰጥ የማይነጥፍ ብዕሩን አንስቶ ለኢትዮጵያ ሲሟገት የኢትዮጵያን ሕዝብ ፖለቲካዊ ግንዛቤ ከፍ ለማድረግ ብዙ ሲደክም እናውቀዋለን። መሳይ ከደቡብ ቴሌቪዥንና ሬዲዮ የጋዜጠኝነት ሙያ ተነስቶ ኢሳት ድረስ መጓዝ ችሏል። መሳይ በደቡብ ቴሌቪዥንና ሬዲዮ ውስጥ ተቀጥሮ ሲሰራ የሚሰራውና የሚዘግበው ስለ ፖለቲካ እንዳይመስላችሁ፣ የሚሰራው ስለ ስነ ጥበብና ስለ ኪነ ጥበብ ጉዳይ ብቻ ነበር። መሳይን ያኔ የደቡብ ሕዝብና የሐዋሳ ከተማ ነዋሪዎች የሚያውቁትም መዝናኛ ነገሮችን ሲያዘጋጅ ነበር። ሆኖም ግን መሳይ የሀገሩ ፖለቲካ ነገር ውስጡን የሚከነክነው ውስጡን የሚያናውጠው ነበርና አንድ ቀን ከመዝናኛና ከስነ ጥበብ ስራ ወጥቼ ሀገሬን በፖለቲካው ዘርፍ አገለግላለሁ የሚል ህልም ነበረው። ይህም ህልም በመጨረሻ ተሳካ። ወደ አሜሪካ ካቀና በኋላ ኢሳትን ተቀላቅሎ በውስጡ ይቀጣጠል የነበረውን የሀገር ፍቅር ስሜት ፖለቲካዊ ጉዳዮችን በመተንተን ህዝቡንና ሀገሩን ማገልገል ጀመረ። መሳይ ኢሳት ተቀጥሮ ሲሰራ እስከ ኤርትራ በረሃ ድረስ ተጉዞ ስለ ኢትዮጵያ ዘግቧል። ይህን ሁሉ የምላችሁ መሳይ ለሀገሩ ካደረጋቸው አስተዋጽኦዎች በትንሹ ለመናገር ያህል ነው። በዚህ ሰዓት መሳይ እውነቱን መናገር አለብን እያለ ነው። እንደ ድምፃዊ ቴድሮስ ካሳሁንም እያመመው መጣ እያለ ነው። መሳይ የቴዲን ስራ እጅግ ወዶታል። ጥበብ በቴዲ አፍሮ ቤት አድርባ አይደለችም በማለት የቴዲን አዲሱን ዘፈን አድንቆታል። ከዛም ባለፈ ጋዜጠኛ መሳይ በቴዲ ዘፈን አልቅሻለሁ ብሏል። ቀደም ብዬ ስለ መሳይ የተወሰነ ነገር እንዳልኳችሁ ሁሉ ስለ ድምፃዊ ቴድሮስ ካሳሁን ቴዲ አፍሮን በአጭሩ ይህን ልበላችሁና ወደ ዋናው ጉዳያችን እንገባለን። ቴዲ በወያኔ ዘመን በግፍ ታስሯል። ኮንሰርት እንዳያደርግ ታግዷል። ከሀገር እንዳይወጣ ተከልክሏል። የእቀባ ዘመቻ ሰለባ እስኪሆን በብዙ ተገፍቷል። በዚህ ሁሉ ተስፋ ቆርጦ ግን ዝም አላለም። በእሳት ላይ እየተራመደ ስለ ፍቅርና ስለ ኢትዮጵያዊነት ማቀንቀኑን አላቆመም። ዛሬም በብልጽግና ዘመን ለነፃነት፣ ለፍትህና ለእኩልነት አቀነቅናለሁ ብሎ ብዕሩን አንስቶ ቅኔ ተቀኝቶ በመረዋ ድምፁ አቀንቅኗል። ለምን ቴዲ ማንንም የማይፈራ ግለሰብ ነው። ቴዲ የሚፈራው ግፍንና ጭቆናን ነው። እዚህ ላይ ቴዲ በወያኔ መንግስት ያጋጠመውን የማይረሳ ጉዳይ ልንገራችሁ። ከአዲስ አበባ ናይሮቢ ኬንያ ይጓዝ የነበረው የኢትዮጵያ አየር መንገድ በረራውን ከጀመረ በኋላ እንዲመለስ በመደረጉ ምክንያት አየር መንገዱ የ200,000 ዶላር ኪሳራ እንደደረሰበት ተዘግቧል። ቴዲ አፍሮን ጭኖ ይጓዝ የነበረ የአውሮፕላን ከመንገድ እንዲመለስ የተደረገው በአንድ የህወሓት ካድሬ ትዕዛዝ ነበር። ድምፃዊውን ለመበቀል ተሳፋሪዎች መጉላላት ነበረባቸው። የሀገር ሀብትም መውደም ነበረበት። አስቡት፣ የኢህአዴግ መንግስት አንድ ቴዲ አፍሮን የሙዚቃ ኮንሰርት ለመሰረዝ ሲል 200,000 ዶላር ከስሯል። ወደ ዋናው ጉዳያችን እንግባ። የወለጋው የአማራ የዘር ጭፍጨፋ መሳይን ልክ እንደ ቴዲ እያመመው መጣ አስብሎታል። መሳይ የወለጋውን ግፍ እያመመው መጣ በማለት እውነታውን አጋልጧል። የወለጋው ጭፍጨፋ ቀና ብዬ እንዳልሄድ በሐዘን ልቤን ሰብሮታል ብሏል። የቴዲን ሙዚቃ በአስደናቂ ሁኔታ ገልጾታል። መቼም ስለ ኦነግ ወታደሮች አረመኔነት፣ ከሰብአዊነት መውጣት፣ አውሬነት ተነግሮ አያልቅም። እነሱን ሰው የሚበሉ የሰው ደም የሚጠጡ የሰው አምሳል የለበሱ የዱር አውሬዎች ቢባሉ ማጋነን አይሆንም። ክቡር የሆነውን የሰው ልጅ ያህል አንገት እየቀነጠሱ ይጨፍራሉ፣ ይሸልላሉ፣ ይፎክራሉ። ሰው ቢሆኑ ኖሮ፣ እንደ ሰው ማሰብ ቢችሉ ኖሮ፣ እንደ ሰው በአመክንዮ በምክንያት በሎጂክ ማሰብ ቢችሉ ኖሮ ፖለቲካን የማያውቅን የኢትዮጵያ ጠቅላይ ሚኒስትር ወይም የውጭ ጉዳይ ሚኒስትሩ ማን ነው ተብሎ ቢጠየቁ መመለስ የማይችሉ ገበሬዎችን አይገሉም፣ አያርዱም ነበር። ለምን ቢባል ገበሬዎቹ ፖለቲካ አያውቁም፣ የፖለቲካ ፓርቲ አባል አይደሉም። ግን እነሱ ሰው ያርዳሉ። የሁለት ወር፣ የሶስት ወር ወይም የአንድ ሳምንት ህፃን ሳይቀር ያርዳሉ። ነፍሰ ጡሮችን ሆዳቸውን ይቀዳሉ። እነሱ ተረግዘው የተወለዱ መሆናቸውን ማሰብና ማገናዘብ ስለማይችሉ እኚህ አረመኔዎች ከሰው የተፈጠሩ የማይመስሉ አካላት አውሬነታቸውን የዓለም ህዝብ አውቆታል። እንደ ድሮ በኢትዮጵያ ብቻ አውሬነታቸው ታውቆ አላለፈም። ድንበር ተሻግሮ አረመኔነታቸው ተሰምቶላቸዋል። ሰው ስንት ተአምር እየሰራ በሳይንስ፣ በቴክኖሎጂ፣ በአርት፣ በእውቀቱ በዓለም ላይ ይታወቃል። እነሱ ደግሞ ከሰው በታች ወርደው በአራጅነታቸው በዓለም ይታወቃሉ። ጉድ ነው። ዓለም መልኳ ብዙ ነው። እስከ ዛሬ ድረስ የኢትዮጵያ ህዝብ የእነዚህን ሰው በላ አማጺ ቡድኖች ያውቅ ነበር። ሆኖም ግን አሁን ዓለም በሙሉ አውሬነታቸውን አውቆላቸዋል። የዓለም ህዝብ ከጫፍ እስከ ጫፍ ጉዳቸውን፣ ሰው በላነታቸውን ተረድቷል። የኦሮሞ አማጽያን ሰውን እንደ ዶሮ አርደው ይጥላሉ እያሉ ዘግቦታል። ከዚህ በላይ የእነሱን ግፍ መግለጽም አይቻልም። ሰውን ያርዳሉ እያሉ ከመዘገብ ውጪ እንዴት ሊገለጽ ይችላል? አይችልም። የእነሱን ግፍ ለመዘገብ ቃላት ያንሳል። የዓለም ሚዲያዎች ይህን ሁሉ ግፍ ከዘገቡት በኋላ
የአሜሪካ የተለያዩ ባለስልጣናት መግለጫ አውጥተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሰው አራጆቹን አውግዘዋል። ከዚህ ባለፈም የወለጋውን ግድያ የኦሮሚያ ክልል መንግስት ኦነግ ሸኔ ገደሏቸው፣ ኦነግ ሸኔ ደግሞ የኦሮሚያ ክልል መንግስት ገደሏቸው እያሉ አንዱ በአንዱ ላይ ጣታቸውን እየቀሰሩ ግድያውን ለማጭበርበር ሞክረው ነበር። ይህን የሰማ የተባበሩት መንግስታት ድርጅት በገለልተኛ ተቋም መጣራት አለበት ሲል አሳስቧል። ኦነግ ሸኔና የኦሮሚያ ክልል መንግስት መወነጃጀላቸው አሳፋሪ ሊባል የሚችል ነው። ኦነግ ሸኔም ሆነ የኦሮሚያ ክልል መንግስት በሰው ህይወት የሚቀልዱ መሆናቸውን የሚያሳይም አንዱ ክስተት ነው። በተለይ የኦሮሚያ ክልል መንግስት በዋናነት ተጠያቂ ነው። ለፍርድ መቅረብ ያለባቸውም የኦሮሚያ ክልል ባለስልጣናቶች ናቸው። ለምን ቢባል የኦሮሚያ ክልል መንግስት የገደላቸው ሸኔ ነው ብሎ ራሱን ከደሙ ንጹህ ከማድረጉ በፊት የዜጎችን ደህንነት የመጠበቅ ሞራላዊ ግዴታ ስላለበት። ሆኖም ግን የኦሮሚያ ክልል መንግስት እንኳን የዜጎቹን ደህንነት ሊጠብቅ ቀርቶ ሊገሉን ነው፣ ባካችሁ መታችሁ ከለላ አድርጉልን፣ ጥበቃ ያሻናል ብለው ገበሬዎቹ ስልክ ሲደውሉ በገበሬዎቹ ጆሮ ላይ ስልክ እየዘጉ እኛ ምንም ማድረግ አንችልም እያሉ ለምን ከቦታው አትለቁም እያሉ በገበሬዎቹ ላይ አላግጠዋል። የገበሬዎቹን ቅስም ሰብረዋል። ገበሬዎቹን ለማሳረድ አመቻችተዋል። ከዛ በላይ ደግሞ የሚያሳዝነው ነገር ኦነግ ሸኔ ወደ ገበሬዎቹ ቦታ ከመሄዱ በፊት የጦር መሳሪያችሁን አምጡ ብለው ተቀብለው ራሳቸውን እንዳይከላከሉ አድርገዋል። ይህን ሁሉ ግፍ የሰራ የኦሮሚያ ክልል ባለስልጣን ኦነግ ሸኔ ነው ተጠያቂው ብሎ በኦነግ ሸኔ ላይ ነገሩን ባይለጥፍ ነበር የሚገርመው። ለምን ቢባል የኦሮሚያ ክልል ባለስልጣናት የኦሮሚያ ክልል መንግስት ራሱን ከደም ንጹህ በማድረግ ወንጀሉን ማንጻት ስለሚፈልግ። በወለጋ ቶሌ በተፈጸመው አማራ ጄኖሳይድ የሰለባዎች ቁጥር 1500 መድረሱን ከአካባቢው የደረሱን መረጃዎች ይጠቁማሉ። ይህንንም ጉዳይ የደቡብ አፍሪካ ሚዲያዎች ሳይቀሩ ዘግበውታል። በህይወት የተረፉት ወደ አማራ ክልል ተሻግረው ነፍሳቸውን እንዳያተርፉም የቡሬ ወለጋ መንገድ እንደተዘጋባቸው በስልክ ገልጸውልናል ሲል ክርስቲያን ታደለ ለህዝብ መረጃ አድርሷል። ክርስቲያን ታደለ ሐሳቡን ሲቀጥልም የፌዴራል መንግስት ቢያንስ መንገዱን ከጭፍጨፋ የተረፉ ሰዎች እንዲሻገሩበት እንዲያደርግ በዘርፍ እጅ ሰለባዎች ስም ጥሬን አቀርባለሁ ሲል ክርስቲያን ታደለ ለመንግስት ጥሪውን አቅርቧል። ጋዜጠኛ መሳይ የወለጋውን ጉዳይ መሸፋፈን የለብንም፣ እነሱ ያረዱት እየጨፈሩ እየሸለሉ ነው ብሏል። ይህን ያለው ልክ እንደ ቴዲ አፍሮ እያመመው መጣ በማለት ነው። መሳይ ስለ ወለጋው ጭፍጨፋ ያጋለጠውን መረጃ ከማካፈሌ በፊት መሳይ ስለ አዲሱ የቴዲ አፍሮ ሙዚቃ ያለውን በቅድሚያ እንመልከት። መሳይ እንዲህ ሲል ጽሑፉን ይጀምራል። ጥበብ በቴዲ አፍሮ ቤት አድርባ አይደለችም። እውነትን ትናገራለች፣ ፍትህን ትሰብካለች፣ ነፃነትን ታዜማለች። ስለ ቴዲ የጥበብ ተአምራዊ ብቃት ለመግለጽ አቅም ያለው ቃል አላገኘውም። ትላንትም በዜማዎች ኢትዮጵያን አየናት፣ ዛሬም በልዩ ስጦታ ለሀገራችን ስለ ወገኖቻችን አልቅስ አስለቀስከን። ነገም በአንተ የጥበብ ምናብ ውስጥ ታላቋን ኢትዮጵያ እናያታለን። አንተ ትለያለህ። እነዚህን ስንኞች ያፈለቀው አእምሮህን እንዴት አለማድነቅ ይቻላል? ዘውግ ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ። የተረገጠ እውነት በጊዜ ውስጥ እግር ታፍኖ የቆየ በሆታ ግርግር ትንሽ ጋብ እንዳለ የጭብጨባው ጩኸት ረጭ ሲል ውሸት ይናገራል እውነት። እያመመው መጣ ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው። ከሀገርም ይሰፋል ያ የፍቅር ገዳም መጠሪያው ሰው እንጂ ዘር አይደለም አዳም። ቴዲ አለቀስኩ ደግሞም ልቤን ተስፋ ሞላት እድሜ ይስጥ በማለት መሳይ ስለ ቴዲ ዘፈን የተሰማውን ስሜት ገልጿል። መሳይ ልክ እንደ ቴዲ እያመመው መጣ ብሏል። የወለጋን ጭፍጨፋ እያመመው መጣ በማለት ነፍሰ በላዎቹ እየጨፈሩ ሰው እንዳረዱ አጋልጧል። መሳይ የወለጋውን ጭፍጨፋ እንዲህ ሲል አጋልጧል። 7 ሰዓት ወስዶባቸዋል። በቪዲዮ እየቀረጹ የሕፃናትን አንገት ቀንጥሰዋል። እየጨፈሩ የአዛውንቶችን ሰውነት በሜንጫ ተልትለው ገለዋል። እየፎከሩና እየሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል። 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም። ለእነዚያ ምስኪን ወገኖች ማንም ሳይደርስላቸው ይችን ምድር በግፍ ተሰናበቷት። ያማል ያማል። አሁንም የድረሱልን ጩኸት ከዚያ የስቃይ አኬልዳማ ምድር ይሰማል። ስልኬ ረፍታቷል። በውስጥ መስመር በሚደርሰኝ የጽሑፍና የፎቶግራፍ መልእክቶች ፍጹም ተረብሻለሁ። የእንባ ከረጢቴ ደርቋል። ውስጤ ድምፅ አልባ ሆኖ ይነፈርቃል። ዛሬም በወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናርግ? ቁጥሮች እየጨመሩ ነው። ምናልባትም በሚቀጥሉት ቀናት የተገደሉት ቁጥር በእጥፍ ሊጨምር ይችላል። የሰይጣን ጆሮ ይስማው። መንግስት፣ አረ በሕግ አምላክ ችግኙን ሌላ ጊዜ እንተክላለን። እውነት ለመናገር ቀና ማለት አቅቶኛል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት በመረጡት ምክር ቤት ተነፍጓቸው እንደ መስማት ቅስም ሰባሪ ሐዘን የለም። 400 ነፍሶችን በግማሽ ቀን ውስጥ ያጣች አገር ድንኳን ጥላ ሰንደቋን ዝቅ አርጋ ሐዘን እንደመቀመጥ በቸበርቻቻና የፓርቲ ድግስ ስትምነሸነሽ እንደማየት ልብ የሚያቆስል በደል የለም። ምነው ፈጣሪ ሲጨከነ? እንዴት መንግስት ከህዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት? አቤቱ ወይ ፍረድ ወይ ውረድ። ግድ የለም፣ አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልን ድምፅ ይሰማልና ተጨማሪ እልቂት እንዳይከሰት እልሃችንን እንዋጠው። እያመመው መጣ በማለት
መሳይ የወለጋውን ጭፍጨፋ በቴዲ አፍሮ የነጠላ ሙዚቃ ሲያሜ ሐሳቡን ቋጭቷል። ቴዲ አፍሮ እያመመው መጣ፣ መሳይ እያመመው መጣ፣ ሁሉም እያመመው መጣ። የዛሬው መሰናዷችን ይህን ይመስላል። ቸርን ሰንብት። ቶፒ ዘንብሳ አገሬ ባረሳ ካላሌ ኖሬ